የተገናኘ ነው። ስንጠራችሁም በተለይ የኛ አባላት የሆናችሁት በአነስተኛና መካከለኛ ኢንዱስትሪ መስክ ያላችሁ የመንግስት ግዥን በተመለከተ ሁልጊዜ ችግሮች አሉባችሁ እናወራለን እና እኛንን ደግሞ በብዛት ስለ እናንተ የምናወራው የሚገርመው ነገር እንደተለመደው ማለት ነው። ዛሬ ደግሞ እናንተ እንድትናገሩ ነው እዚህ የጠራናችሁ እና እስቲ ኤክስፒሪየንሳችሁን ሼር ተደራረጉ፣ ሬከርድ እናርገው። ምንድን ነው እውነት እኛ ከምንናገረው በላይ እነዚህ ሴቶች ፐብሊክ ፕሮኪርመንት ላይ ያለባቸው ቻሌንጅ ምንድን ነው የሚለውን ፋሲሊቴተሮቻችን አብረውን አሉ። አስተዋውቃለሁ። አንዴ ብድግ ይላሉ፣ መቅደስ ገብረወልድ፣ ሰሎሜ ይግራም። እነዚህ ሁለቱ ወጣት ልጆች አብረው ፋሲሊቴት ያደርጉልናል። እግዚአብሔር ያክብርልን። የመጣችሁትን ሁላችሁንም ብድግ በሉ ባልንም በጣም አመሰግናለሁ። ከሰላሳ ሰው በላይ ነው ኮንፈርም ያደረገልን። እንግዲህ የእናንተኑ ችግር ለማውራት ነው ለምንናችሁ ነው ያልነው እና እንግዲህ ፕሮሰሱ ምንድን ነው? መቼም ከዓመት ከሁለት ዓመት ውስጥ ባይሆንም በመጪዎቹ ጊዜያት ግን በተለይ ከመንግስት ግዢ ለውጥ ይኖራል ብለን ስለምናስብ አሁን ደግሞ አድቮኬት ማድረጉን አሁን ደግሞ ካምፔን ማድረጉን ካልጀመርን አይሆንም። እኛ ከምንሰራው በተጨማሪ ደግሞ የእናንተ አቅምና ጉልበት የእናንተ ድምፅ ካልተጨመረበት አይሰራም። ስለዚህ ሴቶቹ የት አሉ? እነሱ ብቻ ናቸው የሚናገሩት ይሉናል ብዙ ጊዜ እኛን። የእናንተ ድምፅ መሰማት ስላለበት ነው። በጣም እድለኞች ነን። በዲጂታል ካምፔን በጣም ትልቅ ፕሬዘንስ ያላቸው ልዩና ካምፓኒው አቡሰን የሚባል ካምፓኒ፣ ይሄ የምታዩት በጣም ከባድ ክሩ ነው የያዙት። በጣም ከፍተኛ የዲጂታል ካምፔን ፕሬዘንስ አላቸው። ወደ ሚሊዮን ያህል ወጣቶችን ነው እያነቃነቁ ያሉት። ያንን ፕሬዘንስ እናገኘዋለን ብለን እናስባለን። አሁን ፖሊሲ ሜከሮችም ሌጅስሌተሮችም ኤግዚቢተሮችም ደግሞ በብዛት ሶሻል ሚዲያ ላይ መነጋገር ጀምረናል። ይሄ ሙቭመንት አንድ ነገር ይፈጥራል ብለን እናስባለን። እንግዲህ ዛሬ ኤፕሪል 18 የምንጀምረው ፕሮግራም እንደ ዲጂታል ካምፔን ብለን የያዝነው በዚሁ ትልቁ ጉዳይ ላይ ሜይ 31 ነው የሚያልቀው። በጣም ብዙ አክቲቪቲዎች አሉ። መጨረሻ የምንደመድመው የጨረታ ዶኩመንት እንዴት ነው የምታዘጋጁት? ብዙዎቻችሁ ለኮንሰልታንት እንደምትሰጡ እናውቃለን፣ ከባድ ስለሆነ ስራው። ነገር ግን የእናንተን አቅም ለማጎልበት እነዚህ ባለሙያዎች እናንተን ያስተምራሉ የመጨረሻዎቹ ጊዜያት። ይሄን ኦልሬዲ ኢሜይል ስንልክ ነግረናቸዋል። ባያመልጣችሁ ጥሩ ነው፣ ሬጅስተር ብታደረጉ የተወሰኑ ቦታዎች ናቸው የሚኖሩ። ስለዚህ እንግዲህ እኔ እንኳን ደህና መጣችሁ ለማለት ነው። አንዳንዶቻችሁን እንግዲያው ኤክስፒሪየንስ ሼር ስንደራረግ የዲጂታል ቲሙ ኢንተርቪው ሊያደርጋችሁ ይችላል። ሄሲቴት አታርጉ፣ ለራሳችሁ ነው ካምፔኑ። እኛ ተጨማሪ ድምፅ ነው የምንሆንላችሁ እና እናንተ ካልተናገራችሁ ደግሞ መፍትሄ የለም። እንዲሰሙን ስንፈልግ ደግሞ ሁላችንም መናገር አለብን እና አክቲቭሊ ኢንጌጅድ ሁኑ ለማለት ነው። ወንዶች በመካከላችን አሉ፣ በጣም ደስ ይለናል። ከአፍሪካ ድር ሁለት በጣም ጠንካራ ወጣቶች አሉ፣ ፍጹምና ፋኑኤል ናቸው። አንዴ ብድግ በሉና ታዩ። እነዚህ በጣም ኃይለኛ ካምፔን የሚያደርጉ ልጅ ወጣት ልጆች ናቸው። ምን እንደሚሰሩ ታውቃላችሁ? ቁጭ በሉ፣ ተመላሽ የሆኑ ሴቶችን ከስደት ተመላሽ የሆኑ ሴቶችን የሚያግዙ ናቸው። ወንዶች እንዲህ ሲያደርጉ ሰምታችሁ ታውቃላችሁ? አናውቅም። እነዚህ ፕሮፌሽናሎች በኢንጂነሪንግ፣ በአርክቴክቸር፣ በተለያየ ሙያ የራሳቸው ካምፓኒዎች ያሏቸው ናቸው። ለምን ይሄን ሀሳብ አመጣችሁ ብላችሁ በኋላ በረፍት ጠይቋቸው። ግን ትልቅ ጉልበት ነው እየተጨመረ ያለው እንደ ሀገር። ወንዶች ካምፔነር ሲሆኑ ደስ አይልም? እኛም አሁን ወንዶችን ለማፍራት ባለፈው ሳምንት ስልጠና ነበረ፣ ሜን ቱ ሜን የሚል እነሱም ትሬነሮች ነበሩና ባሎቻችሁን፣ ወንድሞቻችሁን ወንዶች ፖሊሲ ሜከሮችን እንጌጅ ለማድረግ ነው አሁን የተነሳ ነው። ትልቅ ካምፔን ነው። ወደፊት አብራችሁ እንደምትሳተፉት ከፍተኛ ደረጃ ላይ ያሉ የመንግስት ባለስልጣኖች በተለይም ወንዶቹ ላይ በጣም ፎከስ አድርገናል። ወንዶቹ ናቸው አይደል እንዴ የፐብሊክ ፕሮኪርመንት ትልቁ ፕሌየሮች አይደል? ታዲያ እነሱን ከያዘን አይሳካም እንዴ? ስለዚህ እዛ ሙቭመንት ውስጥ ወንዶችን ማስገባት ነው አሁን ትልቁ ካምፔናችን እና እዚህ ላይ እንግዲህ እናንተ ካልበረታችሁ ባለጉዳዮቹ የእኛ ጨዋት ብቻውን የትም አያደርስም። አንዳንድ ወንዶች ተሳታፊዎች በመካከላችን አሉ፣ ደስ ይለናል። ከንግስት ኢትዮጵያ አንድ ወጣት ወንድ መጥቷል። ስሙን አላስታወስኩትም፣ የኋላ እሸት ይባላል። ስለዚህ ወንዶቹ ማይኖሪቲ የሚሆኑ ስለመጡ እነሱ ቪዚቢሊቲ ንስጥ ብለን ነው አይመስላችሁ? ከዚሁ ነው የወንድ ሰፖርተር የምናገኘው አይደል? አዎ፣ በጣም ነው የምናመሰግነው። እንግዲህ ሁላችሁም ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን። መልክ የምትባል መካከላችን አለች።
ትንሽ ግንኙነት ያሳየን ድርጅት ነው። ይሄ አሁን የምንላችሁ እርዳታ ትንሽ ያገኘናት ገንዘብ ሜይ ላይ ያልቃል። ፕሮኪርመንት ህጉ ተቀየረ አሜንድ ተደረገልን ማለት አይደለም አይደል? ገና ድምጻችን ብዙ አመታት መሰማት አለበት። ብዙ ወራት ላኪ ከሆንን ማለት ነው ቶሎ የህግ ሪፎርም ካገኘን። ሶ እንግዲህ እሷም እየሰማችን ነው፣ ላለቆቹን ሄዳ ትነግራለች። አንድ የጀርመን ድርጅት ነው በጣም ትልቅ አድቮኬሲና ካምፔኒንግ ላይ ይሰራል። በኋላ በረፍት ሰዓት በደንብ ትጠይቋታላችሁ። በኋላም ሸር ልታደርገን ትችላለች። የጋበዝናቸው እነሱን ወደፊት ይህንን ሀሳብ ከሜይ በኋላ ይዘውልን ሊሄዱ ትንሽ ግሪን ላይት ስላሳዩን ነው። ከባድ ነው ስራው፣ ብዙ ሪሶርስ ይፈልጋል። የምታዩት ሆቴል ጋር ተቀምጦ እየተዝናናን ይሄን ጉዳይ ኢንተርቴን ማድረግ ውድ ነው። ስለዚህ ይህንን እንዲያግዙን ቱ ዘ ኤክስቴንት። ጎረቤት ሀገር ምን ይመስላል? የሚገርማችሁ ኬንያ 30% ዴዲኬትድ ነው ለእናንተ አይነት ሴቶች። አያስቀናም? ለዊመን ማይኖሪቲስ ተብሎ 30% ፐብሊክ ፕሮኪርመንት ኦፍኮርስ ዴሊቨር ለሚያደርጉ ሴት ስለሆኑ ብቻም አይደለም፣ የሚፈለገው ሪኳየርመንት አሟልተው ዴሊቨር ለሚያደርጉ። እናንተ እኮ ታሟላላችሁ አይደል እንዴ? ታረጉ ነበር፣ ታሟሉ ነበር፣ ነገር ግን እድል አልተሰጣችሁም። የኬንያ ቱ ዘ ኤክስቴንት እንግዲህ ኬንያ ሜደን ኤክስፒሪየንስ ሼሪንግ እንድናደርግ ምንድን ነው የሚመስለው የኬንያ ኤንቫይሮንመንት የሚለውንም ያግዙናል ብለን ለመልክ መልእክት ላለቀየዋን መልእክት ነግሬያለሁ። ሆፕፉሊ ይሄ አመት ሳያልቅ ትልቅ ሙቭመንቱ ሳይቋረጥ እንቀጥላለን ብለን ነው የምናስበው። ዊዝ ኦል ዴር ጀነረስ ሰፖርት። የእናንተ ሰፖርት ግን ወሳኝ ነው። ዛሬ የጀመርነውን ንቅናቄ እሳቱ እየነደደ እንዲቀጥል ካላደረግንና ላዩ ላይ አመድ ካደረግንበት እንደገና ደግሞ ማንደድ በጣም ይቸግራል። ሶ ይህን ሙቭመንት እየጠነከርን ቀጥል። አክቲቭሊ ኢንጌጅ ሆኑ። ኢንትረስቲንግ ፕሮግራም እንደሚሆን በጣም እርግጠኞች ነን። በርቱ፣ ኢንተራክት እናርግ። ይህንኑ ለማለት ነው። እግዚአብሔር ይስጥልኝ። ለአሰልጣኞቹ ቦታውን እሰጣለሁ። ታንክ ዩ ሶ ማች።